أتو أبرها كندهوي بعد قدم يا أبي سينيا كرنجاف يوبريشنز راس كاجناتشو أتو دستهايلونا أتو هاغوس جبرت أديكم بعد قدم يا إثيوبيا نقد بنكنا وغاغم بنك يدم بينو تشاغل قلوت سراتنوش ناتشو كهولت أمتات بلاي بتك وارت أو يا بنك أغل قلوت دم بينيا ياسك أمت أون جنزم متكم بالمتشالو كفتنيا تشكر لاي مودك وننا لبنكم تأماني نت ندسات أو ينقرالو ولت أمت ياكل يا أسرة أكموال ndiam kam jemmara jemmara sigo bo 2013 rasu yetezerfo agelgulsi yesetal neberam baalam tiwsene gize jemmeren neber indegena tezega selezi ko 2 amet belay ye bank tezegtawal matna so yihun benya rasu bezi saratenya rasu keftenya tezona sadrual nyaw nyam skahon demo yewsena yedlenim ode 1 amet ke 6 wora ka yihonal alwsednim hibret so rasu yaskemeto bur litekemal chalem سلازي بعلم بمزجاتو هي بنك بمزجاتو بالريال له برسب متى كمال شالماتنا برهابي يوم ثاني علو سلازي كفتني شجر فترة اللي هي بمزجات مات دم بينياو إني أنا منو يا ولد كفك زي هون البلو أسك أم تون بر كزي بلد كفك زي لما الناس سوم متى كمال شالم إني أنا قال يا علو أملت وري ورزير ورد مشاكل بتأم تلك تشجرنا تصنعنا هي فترة بنك بمزجاتو دمو يشاكل يا براتشو በባንክ ነው የሚያስገቡት ሁሌ እንደምታውቀው ማለት ነው ያስገቡት ብርም ማውጣት አልቻሉም በጣም ተቸግረዋል ብሩ ስለሌለ የባንኩ ሰራተኞችም ቢሆን ከዚህ ቀደም ሰርተው ከራሳቸው አልፈው ለቤተሰቦቻቸው ይተርፉ እንደነበር በመውሳት ደሞስ ለሁለት አመታት ያህል ባለማግኘታቸው ሳቢያ ግን በከፍተኛ ቀውስ ውስጥ መውደቃቸውን ነው የሚናገሩት በጣም ትልቅ ተጽዕኖ ፈጥረዋል ኦልሞስት እኔ ለራሴም ያው ቤተሰብ እኔ ነበር ማስተዳድረው አባትና እናቴን ጨምሮ ማለት ነው አሁን ንስ መርዳት ይቅርና ኦሬዲ እኔን ራስ ይርዳታ እየጠየቁኝ ያለሁት ማለት ነው እና በጣም ከባድ ችግር ላይ ያለ ነው ንስ ካልመጡ እኛም ምንም የለንም ማለት ነው ተዛዋሪ ስለዚህ እኛ ላይም ንስ አልመጡምና እኛ ብርም እናገኝበት ደሞ ዝም የለም ሁሉም ነገር ተዘግቶብናል ህክምናም በብር ነው የምጠቀመው ደሞ ዝ ከሌለ ህክምና ሄደ ማታከም ያው የምንበላው ራሱ በጣም ተቸግረናልና በጣም ችግር ላይ ነው ያለ ነው የስልክ አገልግሎትና የመብራት መጀመር ትልቅ ተስፋ እንዳሳደረባቸው የገለጹት የባንክ ባለሙያዎቹ ህብረተሰቡን ለከፍተኛ ችግር ያደረገው የባንክ አገልግሎት በቶሎ ሊጀምር ህብረተሰቡ ራሱ ስታዩ በጣም ደስተኛ ነው ምክንያቱም ነገ ይከፈታል የሚል ተስፋ አላቸው እኛም ራሳችን ተለውለ ተከፍቶ የምናገኘውን ስራ ሰርተን አገልግሎታችን ሰጥተን ደሞዛችን እንዲሰጠን እንጠብቃለን ህብረተሰቡ ራሱ ያስቀመጠው ራቶ እንዲጠቀምበት ይፈልጋል ማለት ነው ሰላም ተጀምሯል ግን መጨረሻ ነው ዋናው ነገር ሁሉም ነገር ይጀምራል መጨረሻው ላይ ካላማረ በጣም ችግር ላይ ነን ስለዚህ ባለድርሻ አካላቶች ሁሉም ነገር ማድረግ አለባቸው የመንግስት ሰራተኛም ሆነ ሁሉም ነገር በቃ ሁሉም ሰው የየራሱ ድርሻ ተወጥቶ ለዚህ ሰላም ሁሉም ነገር መመሰረት አለበት ፌደራል መንግስትና ክልላዊ መንግስቱም ተገናኝቶ ሁሉም ነገር ወደ ሰላም እንዲያመጡት ነው የምፈልገው እርዳታ ፈልጋ አይደለም ኦልሞስት ሰርቶ ሚኖር ነው ግን ያጣረቀም ብር ገንዘብ መጠቀም ሳልቻለ ነው አሁን እርዳታ እየጠየቀ ያለው እና ባንኮችና አገልግሎት ከተከፈቱ ኦሬዲ የራሱን ነገር መጠቀም ይጀምራል የባንኩ ባለሙያዎች በትግራይ የወደሙ የልማት አውታሮች በፍጥነት ወደ ግንባታ እንዲገቡና ለዘላቂ ሰላም ሁሉም የህብረተሰብ ክፍል የድርሻውን እንዲወጣም ጥሪ አቅርበዋል